ተመልካቾቻችን ይህን የመሰለ ሙዚቃዋን አቀንቅናለን። ተመልሳ መስዬ ወደዚህ መጣለች። የመጣችበት ዋናው ምክንያት ደግሞ እዚህ ለተቀመጡ ታዳሚዎች መሸለም አለብሽ ስንላት፣ ያው የሚያሸልመው ደግሞ ከዚህ ማስታወቂያ በኋላ እንመለሳለን። እደግልኝ እኔ ጌታ እንኳን አብረን አደረሰን። እሺ እድግ በል ግን ባለሴት እኔ መሳይ ማሴ እንዴት ነሽልኝ? እሳ ይሳማት አባቴ ውሴ ማነው ስሜ? ክርስቲና አይለኝ። እስቲ ቁጭ በይ መስዬ፣ ቁጭ በይ። እኔ ማር ማነው ስሜ? ዮሐንስ ጋሻው። ስንተኛ ክፍል ነ? ሁለት። የት ነው የምትማረው? የት ነው ጂቫ? ዋው ዋው፣ የሚገርም ነው። ስንት አመት ነው? አትቆጣኛ። ስንት አመት ነው? እሺ አሁን አንተ የሆነ መንገድ ሄድክና እንበል ቦታ ጠፋብህ፣ ከዛ ማን ጋር ነው ቀድመህ የምትደውለው? ስልኩን ታውቀዋለህ? እስቲ በጆሬ ለሰው እንዳትናገር ደግሞ እስቲ በጆሬ ንገረኝ። የኔ ጌታ አጨብጭቡለት። ምክንያቱም ልጆቻችንን እንደዚህ የቅርብ ተጠሪ የሆነ ሰው ቁጥር የሆነ ነገር እንኳን ቢደርስ አይታወቅም የሚያጋጥመው ነገር እና እኔ ድንገት ነበር የጠየቁት። በጣም ጎበዝ፣ ወላጆቹ ልትመሰገኑ ይገባቸዋል። ይኸው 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 የእኔ ጌታ እደግልኝ። እግዚአብሔርን የምትፈራ ሰውን የምታከብር የሀገርን ስም በመልካም የምታስጠራ ኢትዮጵያን ትልቅ ቦታ የምታደርስ ያድርግ። ጸጋውን ያብዛል፣ እድሜህን ያርዝምል። ሰላም ሁንልኝ። መልካም በዓል። እሺ አባቴ በጭብጨባ ሸኙልኝ። ይህን ጌታ አመሰግናለሁ። እሆይ ተመልካቾቻችን እንግዲህ ይኸው ተመስገን ተመስገን፣ የእነሱን ዘመን መልካም ያድርግልን አደለ? የልጆቻችንን ፍሬ ያሳየን። ከዚህ በኋላ ለልጆቻችን አደል የምንኖረው? ለአዲሱቱ ሀገር ኢትዮጵያ ደግሞ በቃ ለእነሱ የተመቻቸች ያድርግልን። ወደ ቀደመው ነገራችን ስንመለስ መስዬ እዚህ የመጣችው እዚህ ለተቀመጡት ታዳሚዎች እንድትሸልሚ ፈለግኩኝ። ስትሸልሚ ደግሞ ይሄንን ዳርት እንድትጫወች ነው እድሉን የምሰጥሽ። ይሄን ዳርት ትጫወትላችሁና የተገኘውን ቁጥር ነው የሚወስነው። እዛ ላይ የተገኘው ቁጥር እናንተ ትሸለማላችሁ ማለት ነው። ስለዚህ መስዬ ዝግጁ ነሽ? ካላጨበጨባችሁ አልነሳም። መስዬ ነይ በይ እስቲ ምረጭ። እንግዲህ ቦታ ምረጭ። ምረጭ ስልሽ ዝም የሴቶች በዓል አይደለም እንዲሸለሙ ፈለግኩና አራቱም አንድ አይደለም፣ አራቱም አንድ አይደለም። እያንዳንዱን አንዳንድ ነው የምታደርጊልኝ። ከዛ ምናደርግ መሰለሽ፣ የሴቶች በዓል አይደለም ከፈለግሽ አሁን እንድትሸልሚ አይደለም የምፈልገው፣ ወስደሽ የምትፈልጊው ቁጥር ላይ እንደዚሁ ለማስቀመጥ አትችይም። ወርወር ነው። ስለዚህ እስቲ ምረጭና እሺ በቃ የቆምሽበት ቦታ ተመችቶሻል አይደል? ትንሽ ጠጥ ትጠጋ። አባዬ ትጠጋ ብላ ሴቶች እንዲሸለሙ ፈልጓል። እሺ ስለዚህ ትጀምራ። ደስ መወርወር። ዋናው ዓላማ ምን መሰለሽ፣ ከዚህ ክብ ውስጥ መውጣት የለም። ከዛ የምታገኛቸው እዚህ ጋር ቁጥሮች አየሻቸው አይደለ? እነዚህ ቁጥሮች በሙሉ የሚደመሩ ናቸው። ያረፈበት ቁጥር ይደመራል። ስለዚህ ወርወረሽ ከዚህ ውጭ ከሆነ ተበላሽ። በነገራችን ላይ ሞራል ካልሰጣችኋት አትሸለሙ። አንድ ሁለት ሶስት። እሺ ስንት ቁጥር ላይ? 15 ቁጥር ላይ፣ 15 ቁጥር ላይ። እሺ እሺ፣ ስንት ሆነ? እሺ ማነው 16 የያዘ? 16 በቃ ሌሎቻችሁ መልሳችሁ ክተቱት። ጎበዝ ጎበዝ ጎበዝ። አሁን ክፈቱ እስቲ ምን እንደሸለመችሽ መሴቲ። ዋው አሳዩ እንጂ 30 እንቁላል ሸልመሻታል። ያው ዛሬ ያው እንቁጣጣሽ ነው። ዛሬ መቼም ዶሮ ተሰርቶ ተበልቷል። ግን ግድ የለም 30 እንቁላል ቀስ እያሽንቁም ትይ ቁርስ ቤት ያለሽ እየቀቀልሽ በጥብስ መልክ በፍርፍር መልክ አይደለ መስዬ? ያው ይሸልመሻታል። አመሰግናለሁ እያለችሽ
በነገራችን ላይ ይህ የመጨረሻ ፕሮግራማችን ነው። የመጨረሻ ፕሮግራማችን ግን የሚሆነው መስዬ መጨረሻ ሊዛ ሄዳ ሙዚቃ ታቀርባለች። እኔ ማብሪያት ሄጄ አስነካዋል። ምክንያቱም ድምጿ ቁጭ በይ ቁጭ በይ የሚል አይደለም። በዛ ላይ ደግሞ 2015ን በይፋ ጀምረን ማታ ላይ ደርሰናል። ስለዚህ አብረናት ዘና ፈታ እንላለን። እናንተን በያላችሁበት ዘና ትላላችሁ። መስዬ እዛ ጋ ሄደሽ የምትጫወቻችን እዛች ጋር ሄደሽ የምትጫወቻትን እስቲ ትንሽዬ እንደ ቀብድ ነገር እሺ አለምዬ ናናናናናና ደሞ ናና ደሞ ናና አንተ ጉብሙና አይላለይ ደሞ ና ደሞ ናደ ይሄ ነው የሚቀርብላችሁ። ይሄ ነው ይሄ ነው። መስዬ በጭጨራ ሸኙልኝ። በጣም ነው የማመሰግነው። መስዬ በያላችሁበት ሆናችሁ ቆይ አንዴ ነጠላ ልሰናበታችሁ አይደል? እኔ ነጠላ ለበስ ዳርግና እንደዚህ ላስተካክልና አዎ ልስ የመሰናበቻ አይደለ? በኋላ ስንጨፍርም እንትን እንዳይል። እሺ በያላችሁበት ሆናችሁ ሰከላን ተከታትላችሁ ደስ እንደተሰኛችሁ እርግጠኛ ነኝ። ምክንያቱ ደግሞ እዚህ የተቀመጡት ታዳሚዎች ምስክሮቻችን ናቸው። ይኸው ሊመሰክሩ እኮ ነው። አጨብጭበው። በጣም አሪፍ ቆይታ፣ በጣም አሪፍ ጊዜ ነበረ። መልካም አዲስ ዘመን ይሁን። ክፉ ዘመናችን፣ ክፉ ነገራችን በ2014 ላይ እዛው ተቀብሮ ይቅር፣ መልካም ነገራችን ብቻ ወደፊት ይሻገር። አንቺ ትብሽ አንተ ትብስ ተባብለን የምንኖርባት ሀያል ሀገር ናትና በድሃ አስተሳሰብ ድሃ አናርጋት። ምክንያቱም ሀገራችን ሀብታም ናት። ድሃ ያደረግናት እኛ ነን። የሚሰሩ እጆች አሉን። ኢትዮጵያ ወደፊት የምትሻገረው በደም አይደለም። ኢትዮጵያ ወደፊት የምትሻገረው በልጆቿ ላብ ነው። ሰርታችሁ ሀገራችሁን ቀይሩ። የምንቀይርበትም ዘመን ያድርግልን። መልካም አውደ ዓመት ይሁንላችሁ። በመጨረሻ እኔን ሁሌ እንደዚህ የሚያሳምረኝ ኢትዮ ልዩ ዲዛይን ነው። ባቲ ህንፃ ግራንድ ፍሎር ቁጥር 21 ላይ ይገኛል። መልዬ በጣም አመሰግናለሁ። ኢትዮ ልዩ ዲዛይን ለልዩ ዲዛይን ለልዩ ዲዛይን ቆይታ ከመሱዬ ጋር መሱዬ እየጀመረች ነው። እኔ ወደዛ ልገባ ነው። እናንተም አብራችሁኝ ሆኑ። አብረን እንግባ እንግዲህ we'll be right back.